الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين وعلى آله وصحبه أجمعين. أيها الإخوة والأخوات، السلام عليكم ورحمة الله وبركاته. بمكة الزهر إن شاء الله تعالى لتوسل دقيقة وجه عن آداب الدعاء. سل دعاء سنة سرعات يتوسل نقروش بهونم انداس سالن مالتنا. ዱዓ በእስላም ትልቅ ቦታ አለው። ከዒባዳ ዘርፎች ዋናው ዱዓ ነው ብለናል። ዱዓ ጉዳይ ሲኖረን ብቻ ሳይሆን እንዲሁ አላህን መለመኑ ዒባዳ ነው ብለናል። ጉዳይ ባይኖረንም መለመን አለብን፣ መጠየቅ አለብን፣ መተናነስ አለብን። እና ዱዓችን ደግሞ ከአላህ ሱብሃነሁ ወተዓላ ዘንድ ተቀባይነት እንዲያገኝ ከተፈለገ ህግና ስርዓቱን ጠብቆ መጓዝ يجدي لنا المعرفة. سلازم من آداب الدعاء كدعاء سنة سرعات جمسن كأنس صدرقو الله سبحانه وتعالى مما سنو جمسن كأنسو سور برو دبك برو يا الله مالت لدعاء چنت لك سنة سرعات نو مالت بسرعات زك بلن اللهم لمن تلك سرعات نو الله سبحانه وتعالى بزي ملك دعاء درقو نبياتوچن بقرآن لا يعمو قصون ناقن يوالا سل زكريا عليه السلام سنناقر الله سبحانه وتعالى إذ نادى ربه نداء خفيا إلا يا زكريا ان دعاء تقبلنو قدو ناسا كان اللتي لا كزيا مكنياتون سياس كمتو الله سبحانه وتعالى مجل منو إذ نادى ربه ጌታውን በተጣራና በጸለየ ሰዓት ኒዳአን ኸፊያ ስውራው የሆነ ስውር ከሰው የተሰወረ ደበቅ ያለ ልመና ስለለመነ ወይም በለመነ ሰዓት እውን አደረግንለት ይላል። አሁን እዚህ ጋር የነቢዩላህ ዘከርያን ዱዓ መቀበሉ እንደገና ዱዓ ሲያደርጉ ሰወር ብለው ዱዓ ማድረጋቸውን እያሞገሰ ነው አላህ ሱብሃነሁ ወተዓላ ያነሳውና ዱዓ ስናረግ ኸፊይ መሆን አለብን፣ ሰተር ማለት አለብን እንጂ ጉራ በጉራ የሚሆን ነገር የለም ነው። ኒዳአን ኸፊያ ያ ረቢ እያለ ይጠራ ነበር። ከሰው ስውር የሆነ ወደ አላህ ግን ጥሪው የሚሰማ ማለት ነው። እንዲሁም ኡድዑ ረበኩም ጌታችሁን ጸልዩት ለምኑት ይላል አላህ ሱብሃነሁ ወተዓላ። በምን መልኩ? ተደርዑን ተናንሳችሁ ተዋርቃችሁ ወኹፍየተን ሰወር ብላችሁ ደበቅ ብላችሁ ድምፅን ቀነስ አድርጋችሁ። ኢነሁ ላ ዩሕቡ ልሙዕተዲን አላላህ፣ አላህ ድንበር አላፊዎችን አይወድም ማለት ምን ማለት ነው? በዱዓ ላይ ድንበር የሚያልፉ ሰዎችን አላህ ስብሓነሁ ወተዓላ አይወድም። ዱዓ ላይ ድንበር እንዲያታልፉ ቀይ መስመር እንዲያታልፉ እያለኮ ነው። አንዳንዶቹ ያ አላህ ብሎ ተናንሰው ከመለመን ይልቅ አድርገናል እንካ ተቀበል ያዝ የሚሉ አሉ። ማስጨበጥ ከቻሉ መስጠት ከቻሉ ምን ዱዓ አስፈለጋቸው? ዝም ብሎ ትእዛዝ መስጠት ነው እንጂ አለባቸው። እውነት ይሄ ዱዓ ነው? አድርገናል አድርግበል። እኔም አልወደው ይላል አንዳንድ እኮ ሰው አላህ አድርግልን ብሎ የሚለምን ሰው አልወድም። አድርገናል ነው እንጂ ደግሞ የምን አላህ ነው? ሱብሃንአላህ። እነዚያውን ለነገሩ አይፈረድባቸው። የዱዓ መሳሪያ ብለው የሚወስዱት ነገር አእምሮም ሊቀማ ይችላል። ከዚያ አንጻር አእምሯቸው የለም ማለት ይቻላል። ለዚህም ማስረጃው አንዳንድ ጊዜ የለበሱትን ልብስ አውልቀው የሚሰጡበት አጋጣሚ አለ። አንዳንድ ጊዜ የሞፈር ቀንበሩን በሬ የሚሰጥበት አጋጣሚ አለ። አረ ምንም ያልተደረገ ያለ ብዙ ነው ታሪኩ። ስለዚህ ድንበር አላፊዎችን አይወድም። እዚህ ጋር ላይ ሕብር ሙዕተዲን ማለት ድምጻቸውን በጣም ከፍ አድርገው የዱዓ የሚያደርጉ ማለት ነው ተብሏል። ወይም ደግሞ ስርዓትን መጣስ ማለት ነው። አሁን ይሄ አድርገናል የሚለውን ነገር እንደው ህግ ብቻ ተጥሷል ስርዓት አጥቷል አይደለም። ሀታ አስለን ሩብያ የአላህ ሱብሃነሁ ወተዓላ የማድረግ የመቀማት የመስጠት
ስልጣን ለመቀማት ሞክረዋል ማለት ነው። እንግዲህ ያጋጠመንም ብናነሳው ብዙ ነው። አንዳንድ ቦታማ በጣም ሰከር ሲሉ አላህ መስጠት አቅቶታል፣ እንግዲህ እኛ ሰተንሃል፣ ልጅ ከሆነ የቸገረው ልጅ ሰተንሃል፣ ትዳር ከሆነ ትዳር ሰተንሃል ይሉታል፣ ጤና ከሆነ ጤና ሰተንሃል ይሉታል። ሱብሃንአላህ። እውነት ይሄ ዱዓ ነው? መጀመሪያ ስርዓቱን መማር ነበረባቸው። ስርዓቱን ሳይማሩ ዱዓው ገቡ። ስለዚህ ተበላሸባቸው ማለት ነው። ወንጀል ሰሩ። እንደውም ከዛ አልፈው አይሻ ረዲየላሁ አንሃ ባስተላለፉት ረሱል አለይሂ ሰላቱ ወሰላም የነበራቸውን ባህሪ ስገልጽ አንሃ ቃለት ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የስተሒቡ አልጀዋሚዐ ሚነ ዱዓ ወየደዑ ማ ሲዋ ዛሊክ አኽረጀሁ አቡ ዳውድ ወልሐዲሱ ሐሰን። አይሻ ባስተላለፉት ነቢዩ አለይሂ ሰላቱ ወሰላም ዱዓ ሲያደርጉ ጠቅለል ያሉ ቃላቶችን ይጠቀሙ ነበር። ዱዓ ላይ ጠቅለል ያለ ቃል መጠቀም አለብን ማለት ነው። ለምሳሌ ረበና አቴና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና ዐዛብ ናር። አጭር ቃላት ግን የዱንያውንም የአኺራውንም ሁሉን ነገር ያጠቃልለች። ዱንያ ላይ ሆነ አኺራ ላይ ጥሩ ነገር ሰጠን ማለት ነው። ጥሩ የተባለ ነገር እንዳያልፈን ማለት ነው። በተዘዋዋሪ ደግሞ መጥፎ ነገር እንዳይመጣብን ነው። ለዱንያም ለአኺራው ለዚህም ተብሎ ይሄ ዱዓ ትልቅ የዱዓ ትልቁ ይሄ ዱዓ ነው ተብሏል። ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና ዐዛብ ናር። ነብዩ አለይሂ ሰላቱ ወሰላም ጧፍ ላይ እኮ ካደረጓቸው ዱዓ በዋናነት የተዘገበውና ሁሉም መሐደሶች እያወሩት ያለው ይሄ ዱዓ ነው። በሩክነ ሊማንና በሐጀር ራሶች መካከል ሲሆኑ ይህንን ዱዓ ይቀሩ እንደነበር ነው። ስለዚህ ቃላትን ሰብሰብ የሚያደርግ የዱንያውንም የአኺራውን ጉዳይ በግልጽ በጥቅሉ የሚያስቀምጥ ማለት ነው። ለምሳሌ ጆሮዬን ጤና ጥሩ አድርግልኝ፣ አይኔን ጥሩ አድርግልኝ፣ ምላሴን ጥሩ አድርግልኝ እያል በዝርዝር አይደለም፣ ጠቅላላ ጤናዬን ስጠኝ፣ አለቀ። ሙሉ አካላችን ላይ ጤና ሁሉ ይፈለጋል። ለአኺራ ዱዓ ስናደርግም ጠቅለል ያለ አኺራዬን አሳምርልኝ፣ ከቀብር ጀምሮ እስከ መጨረሻ፣ ከበርዘኽ ጀምሮ እስከ መጨረሻ ያለውን፣ ከጀነት ፍርድ አላ ስጠኝ፣ ጠቅለል ያለ ነገር ሳንደክም መለመን ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም ደስ ይላቸው ነበር። ምን አልጀዋሚዕ ሰብሳቢ የሆነ ነገር ሚነ ዱዓኢ ከዱዓ ቃላቶች ወየደዑ ይተዉ ነበር ቢማዕና የትሩኩ ማሲዋ ዛሊከ ከዚህ ውጭ ያለውን ጠቅለል ያለ ፍሬ ሐሳብ የማያጠቃልለውን ዱዓ ይተውት ነበረ። በአጭሩ ጠቅለል የሚያደርገውን ተጠቅመው ይገላገሉ ነበር ነው። ስለዚህ ሚን አዳቢ ዱዓ ከዱዓ ስነ ስርዓት ቃላትን መርጦ ዱዓ ማድረግ ማለት ነው። ሌላው ስርዓት ደግሞ ዱዓ ስናደርግ በመራገም ላይ ልጅን በመርገም ዘመድን በመርገም ወዘተ ጊዜ ማቃጠል የለብንም፣ ዱዓችንን ማበላሸት የለብንም። ጃቢር ባስተላለፉት ረሱል አለይሂ ሰላቱ ወሰላም የሚቀጥለውን ብለዋል ይሉናል። ላ ተድዑ ዐላ አውላዲኩም ልጆቻችሁን አትርገሙ አሉ። ልጅ ሲያጠፋ አፈር ብላ፣ ልጅ ሲያጠፋ ይዞ ይሄድ የሚሉ እኮ አሉ። እናቶችም አዛኝ ከመሆናቸው ጋር አንዳንድ ጊዜ ምላሳቸው ይነጥቃቸዋል። ላ ተድዑ ዐላ አውላዲኩም በልጆቻችሁ ላይ አትራገሙ፣ በልጆቻችሁ ላይ እርግማን አታፍሱ። ምን አለ በዛ አላህ ይዘህል በሚለው አላህ የህዲክ ቀናውን መንገድ አላህ ይስጥህ ቀናውን መንገድ ይምራህ ብለው ዱዓ ቢያደርጉ የተሻለ አይደል? ያማረ። ስለዚህ እሱን ነው መጠቀም ያለባቸው ማለት ነው። ስለዚህ ላተድዑ አትራገሙ፣ አላ በአላ ከተራመደ ዱዓ ለእርግማን የሚሆነው ላተድዑ አትራገሙ፣ አላ አውላዲኩም በልጆቻችሁ ላይ እርግማን አታፍሱ። ወላ ተድዑ ዐላ አምዋልኩም በንብረቶቻችሁ ላይ መኪና ሊሆን ይችላል፣ ልጆች ሊሆኑ ይችላሉ። ንብረቶች ይቅርታ፣ ገንዘብ ሲባል መኪና፣ ፈረስ፣ በቅሎ፣ ከብቱ፣ በጉ፣ ፍየሉ ንብረት ነው። ይሄ የተረገመ ገንዘብ ይዞት ይሄድና እያላችሁ እንስሳ ይሁን አትራገሙ ነው። ንብረት አይደሉ? በንብረታችሁ ላይ አትራገሙ። ምክንያቱን ሲገልጹ ላትዋፊቁ ሚነላሂ ሰዓተን ከአላህ በኩል ዱዓ እውን የሚሆንባትን ሰዓት አግኝታችሁ
አላህ በዛ ሰዓት ተለምኖ የሚሰጥበት ዩስአሉ فيها لا توافقوا من الله ساعة يسأل فيها عطاء فيستجب لكم ተለምኖ ስጦታ ነገር አድርገላችኋለሁ የሚልበት ዋና የሚባሉ ሰዓቶች አሉ ባለፈው ተቀሳናቸው እነዚያን ገጥሞ ዱዓችሁ እርግማናችሁ ወን የሆነ እንደሆነ ትጎዳላችሁ ንብረቶቻችሁ ወድሙባችኋል ልጆቻችሁ ያው የረገማችኋቸው እርግማን ይደርስባችኋል የእንዲያሁን ስርዓቱ ምንድነው ልጅን ቢያጠፋኳ መመረቅን ያለበት እንሰሳዎቻችን ወይም ንብረቶቻችን ጥፋትኳ ብናይባቸው አላህ Subhanahu Wa Ta'ala እንዲያስተካክላቸው ዱዓ ማድረግ ያለብን ገንዘብም ካለ ለመጥፎ የዋረከ አስቸገረ አላህ እንዲያስተካክለው ነው ዱዓ ማድረግ ያለብን እንጂ መራገም የለብንም ነው ይሄ ምን አዳብ ዱዓ ነው ከዱዓ ስነ ስርዓት አንዱ ነው ሌላው ዱዓ ላይ ወለም ዘለም የሚባል ነገር አለ ወለም ዘለም ማለት ከፈለከ አድርግልኝ የሚባል ነገር የለም ይሄ ስርዓት የለሽ ነው እንደዛ ዱዓ የሚያደርገው ሰው ከፈለከ አድርገው ካልፈለከ ራስህ ጉዳይ የሚለው የበላይነት ስልጣን ያለው ሰው እኮ ነው እኛ ከአላህ ዝቅ ብለን ተናንሰ ነው መለመን ያለብን እንደገና ቁርጠኞች መሆን አለብን ዱዓ ላይ ቁርጠኛ መተናነስ እንዳለ ሆኖ ቁርጠኞች መሆን አለብን ከፈለከ አድርግ የሚባል ነገር የለም አድርግልኝ ይፈልጋለሁ ነው ማለት ያለብን ስለዚህ አቡ ሁረይራ ባስተላለፉት ረሱል አለይሂ ሰላቱ ወሰለም ይቀጥለውን ብለዋል ይሉናል ኢዳ ዳአ አሐዱኩም አንዳችሁ ዱዓ በሚያደርግ በሚጸልይበት ሰዓት ፈላ ይቁል አይበላሉ اللهم اغفر لي ጌታዬ ማረኝ አይበል እንሽተ ከፈለክ አይችሁ اللهم اغفر لي ጥሩ ነበር ዱዓ ግን ተጨማሪዋ ነው አፍራሾ እንሽተ ከፈለክ ማረኝ ምን ማለት ነው ካልፈለክ የራስ ጉዳይ ማለት እኮ ይሄ ደግሞ ከአላህ Subhanahu Wa Ta'ala ጋር መጣላት አይሆንም የበላይነት ማሳየት አይሆንም ብትፈልግ አድርገው የሚለው ባትፈልግ እኔ አድርገዋለሁ የሚል አካል ነው እኛ ደግሞ ደካሞች ነን ምንም አቅም የለንም እንአላህ አላ ኩል ሸይን ቀዲር አላህ በሁሉ መዘቻይ ነው እኛ ግን ደካሞች ነን ስለዚህ ደካማ ሰው ያንገራግራ አሁን በመናየው በአለማችን ሀያላን የሚባሉ መንግስቶች ናቸው የሚያንገራግሩት ዝቅተኛ የሆኑ የበታች የሆኑ መንግስቶች ያንገራግራሉ ካንገራገሩም መጥፊያቸው ሲደርስ ነው ስለዚህ አላህ Subhanahu Wa Ta'ala መለመን ያለብን አንድ በቁርጠኝነት ያን ነገር ምን ፈልገው ሆነን ነው ሁለተኛ ያአላህ አድርግልን በሚል እንጂ ከፈለክ የሚባል ነገር አይቻልም ስለዚህ ዱዓ ስታረጉ اللهم اغفر لي ان شئت اللهم اغنني ان شئت اللهم اعف عني ان شئت اتبروا لذلك اللهم ارزقني ان شئت كفلك مغبي ستني اتبروا وليعزم المساله لمناون قرطنيا انت حسايته يلمن انه الله ما رات يفعل ما يشاء من غير ما الله يشاءون انجي ያልሻውን ቆይ አይደለም ከፈለክ የሚባል ነገር የለም አላህ የሻውን ነው የሚያደርገው ምን ጊዜም ቢሆን ላ ሙክሪሃለ አንድም አስገዳጅ የለውም ይሄን ካላደረክ ዋለህ የሚለው አካል የለም ስለዚህ ዱዓ ስታደርጉ ቁርጠኞች ናችሁ አድርግልን በሉ እንጂ ከፈለክ የሚባል ቁርጠኝነት የሌለው ልመና አትለምኑ طيب متفق علينا البخاري ومسلم يتسمع مبص صحيح حديثنا ليعزم المساله مالت ليجزم في طلبه لمن عليه قرطنيا هنا النساء ويتيقن الاجابه اللهم ان يما يدركلت ارغطنيا هنا دعاء يدرك ابروا لذلك انذي قران انقصات انذي حديثات يملكتوت دعاء تلك عباده مهونن نو لذلك عباده مانيوم عباده ህግና ስርዓት አለው ዱዓ አድራጊው ወደ አላህ እንዲቀርብ ያደረገው ዱዓ ደግሞ ተቀባይነት ለማግኘት የበለጠ የሚያመቻች ስርዓት ይኖረዋል ላዚም ነው ስለዚህ ከዛ ማከል ድምጽ መቀነስ ነው ኢድና ዳ ረባው ንዳ ኸፊያ ادعوا ربكم تضرعا وخفية
የሚሉት አንቀጾች እንዲያመለከቱት ድምጻችን መቀነስ አለብን። ሌላው ተደሩዓን የሚለው መተናነስ ሁሹዕ ተደሉል ይሉታል። ውስጣችን ፈርቶ ዝቅ ብለን ተናንሰን ተዋርደን ነው። ሌላው ደግሞ ጠቅለል ያሉ ብዙ ነገር የሚያካትቱ ቃላቶችን መምረጥ እንዳለብን አይተናል። ቃላቱ አንሶ ፍሬ ሐሳቡ ሰፊ የሚሆን ማለት ነው። እንደዚሁም ልጅ ከመራገም ንብረቶቻችን ከመራገም መራቅ አለብን ዱዓ ላይ ማለት ነው። ሌላው ከፈለክ አድርግ የሚባል ነገር የለም። ቁርጠኞች ሁነን ለማኞች ፈላጊዎች መሆን አለብን ነው። መብቃቃት ማሳየት ዱዓ ላይ አያስፈልግም። ወይልሑ ፊ ዱዓይ ነው የሚሉት። ዱዓ ላይ ችክ ማለት አለበት ሰውየው። አድርግልኝ፣ ጠያቂ ነኝ፣ ለማኝ ነኝ፣ ከጃይ ነኝ፣ አድርግልኝ ያ አላህ ብሎ መለመን ደግሞ ደጋግሞ አስፈላጊና ወሳኝ ነው ነው። ስለዚህ ድምፅን ዝቅ ማድረግ ዱዓ ላይ መተናነስ በጣም ተወዳጅ መሆኑን፣ ቃል መምረጥም ተወዳጅ መሆኑን፣ አንዳንድ ንብረቶችን ልጆች ማመራገምን ማቆም እንዳለብን፣ ዱዓ ላይ ቁርጠኞች መሆን እንዳለብን በአጭሩ አስቀምጧል የዛሬው ደርሳችን ማለት ነው። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.